ስሜ ብርቱካን ሽመልስ ይባላል። የራምባ ጤና ኤክስቴንሽን ባለሙያ ነኝ። ዛሬ ያው ወደ ወይዘሮ ጽጌ መካሻ ቤት ነው የሚሄደው። የሚሄድበት ምክንያት የበለጸገ ገንፎ አዘገጃጀትን ከሷ ልምድ ለመውሰድ ስለሆነ ያው ጽጌ ብርቴ እንዴት ነሽ? ሰላም ነው ጽጌ? እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን። ሰላም ነው? ደህና ነሽ? ሰላም ነው? ግቢ እንጂ ብርቱካን ግቢ ወደ ቤት። እሺ ገባለሁ ጽጌ። በባለፈው ያው ስለ ገንፎ አገነፋፍ የበለጸገ ለህጻናት ገንፎ አዘገጃጀት በተነጋገርነው መሰረት ልምድሽን እንድታካፊ ነው። እጁ ነኝ ተዘጋጅቼ እየጠበኩሽ ነው። ነይ ግቢና አላሳይ። በቃ ከተዘጋጀሽ ቤት ገብተን ያው ዝግጅቱን እንጀምር። እሺ ነይ። የኔ ተጋዘ የተዘጋጀው ጽጌ ነይ። እዚህ ኩሽና ነው። ኩሽና ይሻላል? አዎ ነይ። እንት እሺ። ና ነይ እዚህ ቁጭ በይ። ያዘጋጀሁትም እዚህ ነው። እሺ እንዳሳይሽ ጽጌ፣ ያው የበለጸገ ገንፎ አዘገጃጀትን ለማዘጋጀት ያው ፈቃደኛ ይሆንሻል። ስለዚህ የበለጸገ ገንፎን ለማዘጋጀት ምን ምን አይነት ግብአቶች እንደተጠቀምሽ እስኪ ነው። እሺ፣ ያዘጋጀኋቸውን የገንፎ ግብአቶች አንድ ባንድ ላሳይ። ይሄ የምታየው የገንፎ ዱቄት የተዘጋጀው አንድ እጅ ጥራጥሬ፣ ሶስት እጅ የእህል ዘሮች ነው። የእህል ዘሮች የምንላቸው ስንዴ፣ ጤፍ፣ ማሽላ፣ ገብስ፣ አጃ፣ በቆሎ ናቸው። የጥራጥሬ ዘር የምንላቸው ደግሞ ሽምብራ፣ አተር፣ ምስር፣ ባቄላ ናቸው። እሺ ጽጌ፣ የገንፎ ዱቄቱን ያው ከአንድ እጅ ጥራጥሬ ና ከሶስት እጅ እህል እንዳዘጋጀሹ ነግረሽኛል። ምናልባት አዘገጃጀቱን ልነግርኝ ትችያለሽ? እሺ፣ ያው የገንፎ ዱቄቶቹን ያዘጋጀኋቸው ያው ቅድም እንደነገርኩሽ አንድ እጅ ጥራጥሬ፣ ሶስት እጅ እህል ነው። እህሎቹ ገብስና አጃዎቹ ተፈትገውና ተፈልፍለው ነው የሚዘጋጁት። ጥራጥሬዎቹ ደግሞ ወፍጮ ቤት ወስደን አስከክተን ከተከካ በኋላ ሁሉንም ሞቅ ሞቅ አድርገን አንድ ላይ የምናስፈጫቸው። እሺ፣ በጣም አሪፍ ነው። አዘገጃጀትሽን አስረድተሽኛል። ግን እነዚህ ደግሞ የማያቸው ሌሎች ነገሮች አሉ። እነዚህንስ እንዴት አድርገሽ ነው የምትጠቀሚ? እንግዲህ ብርቴ፣ ይሄ የምታየው ጎመን ነው። ጎመን በሽታ ተከላካይ እንደሆነ ይታወቃል። የምንጨምረው መጀመሪያ እናጥብና ካጠብን በኋላ እንቀቅለዋለን። ከዚያ በተቀቀለው በውሃው ገንፎ እናገነፋና ጎመኑን ደግሞ ከበሰለ በኋላ አልመን መጨረሻ ላይ እንጨምረዋለን። ገንፎ ላይ አብረን እናገነፋ። ሌላው የምታየው ይሄ ወተት ነው። ይሄ እንቁላል ነው። ያው ወተትና እንቁላሉ ገንቢ ምግብ ነው። ይሄ ደግሞ አትክልት ነው፣ ካሮት። ከዚያ ይሄ ደግሞ የምግብ ዘይት ነው። መጨረሻ ላይ አይወድን ጨው እንጨምራል። በቃ እሺ ጽጌ፣ እስካሁን ያሳየሽ ነገር አሪፍ ነው። ዞሮ እንግዲህ አሁን ወደ ተግባር እንግባና ስለ በለጸገ ገንፎ አዘገጃጀት ታሳይኛለሽ። እሺ፣ እኔ ላሳይሽ። በያዥ እቃውን አዘገጃጀት። እሺ እሺ፣ በቃ አሁን ወደ አዘገጃጀታችን ነው የምንገባው። እሺ እሺ ብርቱካን፣ እንግዲህ መጀመሪያ እሳቴን ነው የማያይዘው። እሳቴን ካያያዝኩ በኋላ ውሃ ያንጥዳለሁ። እሺ፣ እሳቱ ከተያዘ በኋላ ሱም ብረት ድስት አቀብኝ፣ ውሃ የመጣድ አለብኝ መጀመሪያ። እሺ፣ አቀብልሻለሁ። እሺ፣ ወቅለት አሪፍ ነው። አዎ፣ አሁን እሳት ከተያዘ በኋላ መጀመሪያ እጄን እታጠብና ጎመኔን አጥባለሁ። መጀመሪያ እጄን እታጠባለሁ። እሱን አቀብል ያቀብልሻል። እሳት እሺ፣ ጎመኔን አጥባለሁ። እሱን ብረት ድስት አቀብል። ከዛ መጀመሪያ ውሃው እስኪ የሚሞቅልሽ ድረስ ነው ጎመንሽን የምታጥቢው? አዎ። አንቺ ውሃው እሺ። አሁን እንግዲህ ያው የታጠበውን ጎመን ውሃ ውስጥ እንጨምርና እየጨመቅሽ ነው ውስጡ ምጣ? አዎ። በቃ አሁን ይሄ ጎመንሽ ከበሰለ በኋላ ገንፎ ውሃውን ነው
ቀድም እንደነገርሽኝ በጎመኑ ውሃ ገንፎ ነው የምታገነችው? አዎ፣ ጎመኑን እንቀቅልናል። ጎመኑ ከበሰለ በኋላ በጎመኑ ውሃ ገንፎ እናገነፋለን። ከዚያ ጎመኑ ደግሞ መጨረሻ ላይ ፈጭተን አብረን እናገነፋለን። አልመን ከደቀቀ በኋላ አብሮ ይገነፋል ማለት ነው። አሪፍ ነው፣ በጣም ቆንጆ። ከዛም በኋላ ቀጥለሽ ደግሞ ካሮቱን ነው መሰለኝ የምታደርጊው አይደል? አዎ፣ ካሮቱን አብሬ አጥብና እጨምራለሁ። እሺ፣ ካሮቱ ከጎመኑ ጋር አብሮ ነው መቀቀል ያለበት። ከዚያ ከተፋቀ በኋላ ይታጠብና በንጹህ ውሃ አብሮ ይቀቀላል ከጎመኑ ጋር ካሮቱ ማለት ነው። ያው ሁለቱም አትክልት ስለሆነ ከዛ ከድነዋለን። በቃ አብሮ መብሰል ነው የሚጠበቅበት። ይሄ ነገር አይበስልም እንደ ያልበቀው አሁን እንግዲህ ይበስላል። እስከዚያ ጎመኑ እናንትኑ እናወጣለን፣ እናጠነፍፈዋለን ውሃው እንዲቀርልን ማለት ነው። በስላላ ልርዳሽ እንዴ? በይ አንቺ ቆይ ልርዳሽ። ልቀቅ ችግር። እሺ፣ አሁን ይሄ እንግዲህ ያጠነፈፍን፣ ይሄን ከተጠነፈፈ በኋላ በራሱ ውሃ መልሰን እንጥደዋለን። በጎመኑና በካሮት ውሃ፣ በአትክልት ውሃ መልሰን እንደዚህ እናፈላና ይሄ ሲፈላ ዱቄቱን በዚያ እናገነፋለን። አዎ። ስለዚህ አሁን ይሄኛው እንዴት ነው የምናደርገው? ጎመኑንና ካሮቱን አልመን ነው አብረን የምናገነፋው። መጀመሪያ ግን ዱቄቱ ነው የሚገባው፣ በአትክልት ውሃ ማለት ነው። ካለቀ በኋላ ማለት ነው መጨረሻ አካባቢ? መጨረሻ አካባቢ ይሄ ተልሞ አብሮ ይገነፋል። እሺ፣ አሁን ያው ከፈላው ውሃ ጋር የምግብ ዘይት ይጨመራል። ዘይቱን ከገባ በኋላማ ያው ቅድም ያልኩሽ የጥራጥሬና የእህል ዱቄቱ የገንፎ ዱቄቱ ይገባል። ስማኝ ከገብ እሺ፣ አሁን ያው እየተገነፋ ስለሆነ ወተቱን መሀል ላይ መጨመር አለብን። ስለዚህ ልስጥሽ? በቃ አንጭ አለብኝ። እሺ፣ ላድርገው ሁሉንም? አዎ። እሺ፣ ስለዚህ መላግ ነው አይደል? በቃ አብሮ ተደረገ በኋላ። አዎ፣ ያው ወተት ደግሞ በጣም ለህፃናቶች ጠቃሚ ስለሆነ የእንስሳት ተዋጽኦ። አዎ። እሺ፣ ትንሽ አድርግበት እና ከድር ከዛ ከተደረገ በኋላ የተወሰነ ሰዓት ቆይት ማለት ነው። ከደረ ትንሽ። ከዚያ በመቀጠል እንቁላሌን እንሰብርና አብሮ እንዲገነፋ በማንኪያ ከመታው በኋላ ይጨመራል። እንግዲህ ከዚህ በመቀጠል እንቁላሌን ጨምርና አብሬ ገንፈዋለሁ። እንዲዋሃድ አዎ፣ አብሮ መመሳሰል አለበት፣ መዋሃድ አለበት። ከዚህ በመቀጠል አትክልቴ ነው የላመውን እጨምራለሁ። አሁን የላመውን ጎመንና ካሮቴን አትክልቴን እጨምራለሁ። ከዚህ ተጨማሪ ግን ቢኖር አሁን ስላላዘጋጀሁ ነው እንጂ ቋንጣ ቢኖር ተፈጭቶ አብሮ ይገነፋ ነበር። ገና ነው። ከእንግዲህ በኋላ ምንድን ነው የቀረው? አሁን እንግዲህ እየደረሰ ነው። ያው መጨረሻ አካባቢ ወድንጮ እናደርጋለሁ። እሺ፣ አሁን እንግዲህ ያው ጨርሻለሁ። ወድንጮንም ጨምሬያለሁ። አሁን እንግዲህ አወጣና ለልጅ መመገብ ጀምራለሁ ማለት ነው። አሁን እንግዲህ ያው ጨርሻለሁ በቃ
ለህፃናት ውሏል ማለት ነው። እንግዲህ ጨርሻለሁ። ያው ለልጅ ነው። እሺ፣ እስኪ ልጁን አምጪው። አዲስ ፍሽዬ ንኪታ ብብል። እሺ ንኪታ፣ ይህ ብብል ያው ጽጌ፣ እንግዲህ ያው ከብዙ ነገር የተዘጋጀ የባዮድን የበለጸገ ግንፍ አዘጋጅተሽ ለልጅሽ ያው መግበሽ። ስለዚህ ይሄን ምግብ መግበሽ ምን አይነት ጥቅም እንደምታገኝ እንደው ብትገኝ። እሺ፣ ያው አሁን እንግዲህ ይሄን በማድረጌ ይሄን በመመገቤ ልጅ ያው በጥሩ ጤንነት ላይና ጤናማ የሆነ አእምሮ እድገት እንዲኖረው ያደርጋል። እሺ፣ ምናልባት አሁን ገንፎ አሰራርሽ ናይቻለሁ። ምናልባት ጥንቃቄ የምታደርጊው ነገር ገንፎ አገነፋፍለው የማዘገጃጀት ላይ ጥንቃቄ የሚደረጉ ነገሮች ምን ምን? እሺ፣ ያው ማድረግ ያለብን ጥንቃቄ ምግቡን ስናዘጋጅ መጀመሪያ እጃችንን በሳሙና መታጠብ አለብን። የምንሰራባቸው እቃዎችም ንጽህናቸው የተጠበቀ መሆን አለበት፣ መታጠብ አለበት። ያው ቅድም እንደነገርኩሽ በቅደም ተከተል በንጽህና መሰራት አለበት። እሺ ጽግዬ፣ ያው ከመጀመሪያ ጀምሮ እስከ አጎራረስሽ ድረስ ያለው ነገር በጣም አሪፍ ነው። ለሌሎችም ታስተምሪያለሽ ብዬ አስባለሁኝ። ስለዚህ አሁን ለወደፊቱ ለአካባቢሽ እንደ ምን አይነት መልእክት ማስተላለፍ ትፈልጊያለሽ? ያልፈው መልእክት ቢኖር ለሌሎች እናቶች፣ ሁሉም እናቶች እንደዚህ አድርገው ልጃቸውን ቢመግቡ ከስድስት ወር በኋላ ተጨማሪ ምግብ ስለሚያስፈልግ ሁሉም እናቶች ልጆቻቸውን እንደዚህ አድርገው አዘጋጅተው ቢመግቡት ጤናማና ጥሩ ሰውነት፣ ጥሩ እድገት ያላቸው ልጆች ሊኖራቸው። ያው ጽጌ፣ በዛሬው ቆይታችን ከአንቺ በጣም ብዙ አይነት ልምዶችን ስለ በለጸገ ግንፍ አገነፋፍ ከአንቺ ብዙ ልምድ ተምሬያለሁኝ። ስለዚህ ጊዜሽን ሰጥተሽ መስዋዕት ሆኖ እስካሁን ስለ ቆየሽ በጣም ነው የማመሰግነው። አዎ ልጅ፣ ሌላ እሺ፣ እኔ አመሰግናለሁ። ሌላ እናት ስላለኝ አዎ፣ አይ ቆይ፣ ሌላ ቦታ ስለምሄድ ነው። ያው የህፃናት የበለጸገ ግንፎ ስናዘጋጅ መደረግ ያለባቸው ዋና ዋና ነገሮች የምንላቸው፣ አንደኛው ከምግብ በፊትና ከምግብ በኋላ እጃችንን በሳሙናና በውሃ መታጠብ አለብን፣ የማይዘነጋ ነገር። ሁለተኛ የህፃናትን የገንፎ ስናዘጋጅ አንድ እጅ ጥራጥሬና ሶስት እጅ እህል መሆን አለበት። ሶስት የህፃናትን አካላዊና አእምሮዊ እድገት ለመጨመር የእንስሳት ተዋጽኦ ምግቦችን መጠቀም አለብን። ለምሳሌ አንደኛ ኩላሊት፣ ጉበት፣ የቀይ ስጋ ቋንጣና አሳ የምንላቸው መጠቀም። አራተኛ የህፃናትን በሽታ ተከላካይ ምግቦች የምንላቸው እንደ ቆስጣ፣ ጎመን፣ ካሮት እና ሌሎችንም መጠቀም አለብን። አምስተኛ የህፃናት ገንፎ ስናዘጋጅ በውሃው ፋንታ ተጨማሪ ወተት መደረግ አለበት እና አንድ እንቁላል ቢያንስ ገንፎ ስናዘጋጅ ሁለቱ መደረግ። በስተመጨረሻ ለህብረተሰቡ የማስተላለፈው መልእክት ከስድስት ወር እስከ ሁለት አመት ያሉ ህጻናቶች የበለጸገ ገንፎን ተጠቅሞ ጤናማና አእምሯዊ እድገታቸው የተሻለ እንዲሆን አመሰግናለሁ።